የብልጽግና ስራ አስፈጻሚ ኮሚቴ ስብሰባውን በማካሄድ ላይ ይገኛል አሁን ከብልጽግና ስራ አስፈጻሚ ኮሚቴ የተሰጠውን መግለጫ እንደሚከተለው አቅርበዋለሁ ኢትዮጵያ ሀገራችን ወደ ታላቅ ምዕራፍ በምትሻገርበት ድልድይ ላይ ትገኛለች አንዳንዶች ከድልድዩ ወደ ኋላ ሊመልሷት ይታገላሉ ሌሎች ድልድዩን ሰብረው ገደል ሊከቷት ይለፋሉ ታጋይ ልጆቿ ደግሞ በድልድዩ ላይ ብዙ ሳትቆይ ቆይ ወደፊት እንድትራመድ ለማድረግ ይታገላሉ ብልጽግና ሶስተኛውን መርጧል ድልድይ ያለፈውን መንገድ ያህል ጠንካራ አይሆንም ገደሉን ለመሻገር ግን የግድ ነው ረጅም ጊዜ በድልድዩ ላይ መቆየትም ማደግ በቶሎ መሻገርና ወደ ጸናው መሬት መድረስ አስፈላጊ ነው ያለንበት የሽግግር ጊዜም የሚነግረን ይህንን ነው የሽግግር ወቅት አላማው በዚያው መቆየት ሳይሆን ወደ በለጸገች ኢትዮጵያ መሸጋገሪያ ነው እየገጠሙን ያሉትም የሽግግር ጊዜ ፈተናዎች ናቸው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ከመጋቢ ሰባት እስከ 8 ባደረገው ስብሰባ ኢትዮጵያ ካለፈው መንገድ የወጣችበትን የመጣችበትን ወደ ብልጽግና ለመሻገር በድልድዩ ላይ የቆየችበትን በድልድዩ ላይ በቆየችባቸው ወቅቶች የገጠሟትን ፈተናዎች ከድልድዩ ወደ ኋላ ለመመለስ የሚታገሏትን ኃይሎች ድልድዩን ተሻግራ ወደ ብልጽግና እንዳትሸጋገር ያጋጥሟትን ተግዳሮቶች በዝርዝር መርምሯል አሁን እያጋጠሙን ያሉ ፈተናዎች በዋናነት ከአምስት ነገሮች የመጡ መሆናቸውን የፓርቲያችን የሥራ አስፈጻሚ ኮሚቴ አምኗል ለእነዚህም ተገቢ ነው ያለውን የትግል ስልት ቀይሷዋል። መላው ኢትዮጵያውያን እነዚህን ፈተናዎች ለማሸነፍ እንዲቻል ከብልጽግና ጋር አብረው እንዲታገሉ ጥሪውን ያቀርባል የመጀመሪያው ፈተና ታሪክ ካሸከመ ንዳዎች የሚመነጭ ነው ኢትዮጵያውያን አያሌ አኩሪ ታሪኮችና በታሪክ ውስጥ ያገኘናቸው እድሎች አሉን በእነዚህ እንኮራለን ለኢትዮጵያ ብልጽግናም እንዳንጡረ ሀብት እንጠቀምባቸዋለን በተቃራኒው ደግሞ በታሪካችን ውስጥ ያልፈታናቸው ተጨማሪ ችግር አድርገን የጨመርናቸውና ያልተግባባንባቸው እዳዎችም አሉን እነዚህ ዕዳዎቻችን የእኛ ብቻ አይደሉም በአለም ላይ ሀገር የመሰረቱ ህዝቦች ሁሉ የሚገጥሟቸው ናቸው እነዚህ ዕዳዎች የመነታረኪያ የመጋጫና የመከፋፈያ ምክንያቶች ሊሆኑብን አይገባም እዳዎቹን ወረስናቸው እንጂ አልፈጠርናቸውም መጡብን እንጂ አልሄድንባቸውም የተሻለው የመጀመሪያ መፍትሄ ለድሉም ለዳውም ተገቢውም እውቅና መስጠት ሲሆን ሁለተኛው ደግሞ እድሉን ለመጠቀም እዳውን ደግሞ ለማራገፍ ጠንክሮ መስራት ነው ለዚህ ደግሞ የሰለጠነና የሰከነ አካሄድ አዋጭ መሆኑን የዓለም ታሪክ አሳይቶናል ያለፉ ዳዎቻችን በጠብ በግጭትና በመከፋፈል ለመፍታት የሄዱ አገሮች ተጨማሪ ላመጡ እንጂ መፍትሄ አላገኙም ያለፉ እዳዎቻችን በሰለጠነና በሰከነ መንገድ በምክክርና በውይይት በይቅርታና በርቅ ለመፍታት የሞከሩ አገሮች ግን ወደ ተሻለ መግባባትና ወደ ላቃ አንድነት ለመምጣት ችለዋል እኛም የሚያዋጣን ይሄ ነው የጀመርነው ሀገራዊ ምክክር እንዲሳካ እናድርግ ለስቄቱም ከሁላችን የሚጠበቀውን ድርሻ እንወጣ እዳዎቻችንን በምክክር በይቅርታና በርቅ እናርማቸው ያለፉ ነገሮቻችን ትምህርት እንጂ እስር ቤት እንዳይሆኑን አድርገን እንሻገራቸው የፓርቲያችን አባላት ደጋፊዎችና መላው ህዝባችን ያለፉ ታሪክ አይዳዎቻችንን እንደ ግጭት መሳሪያ ለመጠቀም የሚሹ ኃይሎችን በመታገል ለሀገራዊ ምክክሩ የሚጠበቅባቸውን ሁሉ እንድታደርጉ ጥሪ እናደርጋለን ሁለተኛው ፈተና ነጻነትን ለማስተዳደር አለመቻል ነው ነጻነት በነጻ አይገኝም በነጻም አይቀጥልም ለማግኘት መሥዋዕትነት ይጠይቃል። በነጻነት ለመኖር ደግሞ ኃላፊነትን መሸከም ያስፈልጋል ከመስዋዕትነትና ከኃላፊነት ውጭ ነጻነት አይኖርም ህዝባችን ባደረግነው መራራ ትግል ካገኘናቸው መብቶች አንዱ ነፃነት ነው አካባቢን የማስተዳደር የመደራጀት ሀሳብን የመግለጽ መንግስትን የመቃወም ሚዲያን የማቋቋምና የመጠቀም እምነትን ያለ መንግስት አልቃገብነት የማምለክ ወዘተ ነፃነቶችን ህዝባችን በትግሉ ተጎናዝፏል እነዚህ ነፃነቶች ግን በራሳቸው አይቆሙ የማድረግ መብት ባለበት ሁሉ ያለ ማድረግ ኃላፊነት አለ ያለ መብት ባለበት ሁሉ የማድረግ ኃላፊነት አለ የሞራል የባህል የህግ ተጠያቂዎችን ነፃነትን በኃላፊነት እንድንጠቀምበት የሚያስገድዱ ናቸው ነፃነት የሌለበት የኃላፊነት ስርዓት ጭቆናን ያስከትላል ኃላፊነት የሌለበት የነፃነት ስርዓትም ስርዓት አልበኝነትን ያመጣል በአካባቢ አስተዳደሮች በሚዲያዎች በእምነት ተቋማት በፖለቲካ ፓርቲዎችና በአክቲቪስቶች አካባቢ የሚስተዋለው ነፃነትን የማስተዳደር ችግር በቶሎ ሊገራ የሚገባው መሆኑን የስራ አስፈጻሚ ኮሚቴው ገምግመዋል በነፃነት መተዳደር ማለት ህግ በማክበር ሌሎችን ሳይጎዱ ሀገር ሳያፈርሱና ግጭት ሳይቀሰቅሱ መብትን ለመጠቀም መቻል ነው ህግ እያፈረሱ የሌሎችን መብት እየጣሱ ግጭትና ጥላቻን እየቀሰቀሱ ብሎም ሀገር እያተራመሱ መንቀሳቀስ ግን ወንጀል እንጂ ነፃነት ሊሆን አይችልም ወንጀል ደግሞ የህግ ተጠያቂነትን ማስከተሉ የግድ ነው በመሆኑም በሀገራችን ነፃነትን ማስተዳደር ፈታኝ እየሆነ መምጣቱን ምልክቶች እያሳዩ ነው በነጻነት ስም በሚፈጸም ወንጀል የተነሳ በትግላችን ያገኘነው ነጻነት እያጣነው ነው ነፃነት ከኃላፊነት ጋር ሚዛናይነቱን ጠብቆ እንዲሄድ የመንግስት ተቋማት የፖለቲካ ፓርቲዎች ሚዲያዎች የፍትህ ተቋማት የሃይማኖት ተቋማት ምሁራንና የሀገር ሽማግሌዎች የሚጠበቅባችሁን እንድታደርጉ የስራ አስፈጻሚ ኮሚቴው ጥሪውን ያቀርባል ሦስተኛው ፈተና ህብረ ብሔራዊ አንድነታችንን የሚፈታተኑ ሁኔታዎች እየገነገኑ መውጣታቸው ነው ዛሬ ባለችው ኢትዮጵያ ማንም የበላይና የበታች ሆኖ መኖር አይችልም አንዳችን ያለ ሌላችን ልኖር አንችልም በመከፋፈልና በመለያየት በግጭትና በጥላቻ ምንም አይነት እድገትና ብልጽግና አይመዘገብም ሰላምና ደህንነታችንም አይረጋገጥም። እንደ ውሻ ጥንት ከጥላት በሚወረወርልን አጀንዳ እየተራኮትን ለልማት የምናውለውን ጉልበትና ጊዜ ለሴራ ትንተና እያባከንን አንድ ጋት ወደ ብልጽግና ፈቀቅልን አንችልም ሀገር መውደድ ሌላውን ወገን በመውደድ እንጂ በመጥላት አይገለጽም ለሌላውን ወገን መስዋዕትነት በመክፈል እንጂ በግጭትና በትንኮሳ አይለካም የህዝብን ኅብረ ብሔራዊ አንድነት ከሚንዱ ጥላቻና ግጭትን ከሚያባብሱ ንግሮችና ድርጊቶች በየደረጃው የሚገኙ የመንግሥትና የፓርቲ ኃላፊዎች ሊቆጠቡ ይገባል የፓርቲና የመንግሥት አመራሮች ችግሮች በውይይትና በሕግ አግባብ ብቻ እንዲፈቱ ማድረግ አለባቸው የሕዝብ ለሕዝብ ግንኙነቶች እንዲጠናከሩና መሠረት እንዲይዙ መሥራትም አለባቸው ሰላም እንዲሰፍን ልማት እንዲጠናከር ህግና ስርዓት እንዲከበር መታገል በዋናነት ካመራር የሚጠበቅ ሚና መሆኑን ለሀፍታም ልንዘነገው አይገባም የሃይማኖት አባቶች ሚዲያዎች አክቲቪስቶችና ምሁራን ያለፉ ቁስሎችን ከሚቀሰቅሱ ጥላቻን ከሚያነክሱ ህዝብ በጥርጣሬ እንዲታያይ ከሚያደርጉ የሀገርን ሰላምና ደህንነት አደጋ ላይ ከሚጥሉ ድርጊቶችና ንግግሮች እንዲጠበቁ የስራ አስፈጻሚ ኮሚቴው ጥሪውን ያቀርባል የሚመለከታቸው የፍትህና የጸጥታ አካላትም ይህን መሰል ንግግሮችንና ተግባራትን በቸልታ እንዳይመለከቱ ያሳስባል አራተኛው ፈተና የኑሮ ነው ባለማቀፍና አቀፍና በሀገር ውስጥ ባጋጠሙ ችግሮች የተነሳ በተፈጠረው የማክሮ ኢኮኖሚ መዛባት የኑሮ እየጨመረ መምጣቱን ስራ አስፈጻሚ ኮሚቴው ገምግሟል። ከኑሮ ውድነቱ ጋርም የስራ መጠኑ ጨምሯል ችግሩን በጊዜያዊነትና በዘላቂነት ለመፍታት እርምጃዎች እየተወሰዱ መሆኑም ተመላክቷል ፈተናውን በብቃት ለመሻገር መንግሥት መራር ውሳኔ ሊወስንባቸው የሚገቡ ጉዳዮች መኖራቸውን አረጋግጧል ችግሩ በዘላቂነት እስከሚፈታ ድረስ መንግሥት የኑሮ ውድነቱን የሚያቃልሉ ጊዜያ እርምጃዎችን መውሰድ አለበት በተለይ በችግሩ ላይ ቤንዚን የሚጨምሩ አካሄዶችን ማረም የሚገባ ነው ምርትን በተገቢው መጠን ለማምረትና ወደ ገበያ ለማድረስ የሚታዩ የአመራርና የአሰራር ችግሮች መፈታት አለባቸው በየአካባቢው የሚዘረጉ ኬላዎች ከህግ አግባብ ውጭ የሚያካሄዱትን እገዳና ዘረፋ በአመራር ቁርጠኝነትና ህግን በማስከበር ሊፈታ ይገባዋል የህዝቡን ችግር በማባባስ ኪሳቸውን መሙላት በሚፈልጉ ስግብግቦች ላይ አስተማሪ እርምጃ መወሰድ አለበት ማምራቾችና በሸማቾች መካከል ያለው ሰንሰለት እንዲራዘም በሚያደርጉ ደላሎችና ስግብግብ ነጋዴዎች ላይ የህግ የበላይነት ሊከበር ይገባዋል ኢንቨስትመንትን ንግድና የስራ ፈጥራን የሚያቀላጥፍ አሰራር መዘርጋት አለብን ንግድና ኢንቨስትመንት እንዲደናቀፍ በሚያደርጉ አመለካከቶች ኃላፊዎችና ሰራተኞች ላይ ተገቢውን የርምት ስራ መስራት ይገባናል ለዚህም መላው የፓርቲያችን አመራርና አባላት የመንግስት የስራ ኃላፊዎች የንግዱ ማህበረሰብ የፍትህና የጸጥታ አካላት የሚጠበቅባቸውን በቁርጠኝነት እንዲወጡ ስራ አስፈጻሚ ኮሚቴው ጥሪውን ያቀርባል የስራ አጥነትን ለመቀነስ የተጀመሩ ተነሳሽነቶች በተፋጠነና ትርጉም በሚያመጣ መንገድ እንዲከናወኑ በስራ ዕድል ፈጥራ ለሰማሩ አካላትም አስፈላጊ ሁሉ ድጋፍ እንዲደረግላቸው የስራ አስፈጻሚ ኮሚቴው አቅጣጫ ሰጥቷል አምስተኛው ፈተና ሌብነት ነው አራት ኃይሎች የጋራ ግንባር ፈጥረው እየፈጸሙት ያሉት ሌብነት የደህንነት ወገባችንን እያደቀቀው መሆኑን የስራ አስፈጻሚ ኮሚቴው በአጽኖ ተመልክቶታል በመንግሥቱ ውስጥ የሚገኙ ሌቦች በባለሀብቱ አካባቢ ያሉ ሌቦች በብሔር ዙሪያ ላይ ያሉ ሌቦች እና በሚዲያ አካባቢ ያሉ ሌቦች ለአንድ ዓላማ አራቱ ነው እየሰሩ ሀገር እያጠፉ ነው በመንግስት አካባቢ የሚገኙት ሌቦች መዋቅርና ስልጣናቸውን ይጠቀማሉ በባለ ሀብቱ አካባቢ ያሉት ሌቦች ደግሞ ገንዘባቸውን ለበለጠ ስርቆት ይጠቀማሉ በብሔር ዙሪያ ያሉት ደግሞ ለሌብነታቸው የብሔር ሽፋን ይሰጡታል በሚዲያ አካባቢ ያሉት ደግሞ የሌቦቹን ገጽታ ይገነባሉ ሌቦቹ ሲያዙም ብሔራቸውን እየጠቀሱ ህዝብ የተነካ ያስመስላሉ ሁሉም አይነት ሌቦች ፍትሐዊነትን ያዛባሉ የህዝብን ደም ይመጣሉ ስርቆታቸው እንዳይደረስበት ግጭትና መዝ ይቀሰቅሳሉ መንግሥት ሁሉንም አይነት ሌቦች ለማጥፋት የጀመረውን ዘመቻ አጠናክሮ ይቀጥላል ለዚህም የፓርቲው አመራሮች አባላትና ደጋፊዎች እጃቸውን አስቀድመው ንጹህ በማድረግ ትግሉ እንዲመሩ የሥራ አስፈጻሚ ኮሚቴው ጥሪውን ያቀርባል ህዝባችንም በሌቦች ላይ የተጀመረው ዘመቻ ግቡ እንዲመታ መረጃ በመስጠት የሌቦች ተባባሪ ባለመሆንና ከሌብነት የጸዳ ትውልድ በማነጽ ኢትዮጵያ እንዲታደግ ጥሪ እናቀርባለን በአጠቃላይ ሀገራችን በወሳኝ ምዕራፍ ላይ መሆኗን የብልጽግና ሥራ አስፈጻሚ ኮሚቴ ገምግሟል ከሁለት ዓመቱ የጦርነት ጫና እየተላቀቅን ነው በየአካባቢው የሚገኙ ህገ ወጥ ሥርዓት ለማስያዝ የሠራነው ሥራ ውጤት እያስገኘ ነው በግብርና ምርት የተሻለ ውጤት እያገኘን ነው በስራ ዕድል ፈጠራ የተጀመሩ ተግባራት ውጤት እያስገኙ ነው በዲፕሎማሲው መስክ የነበሩን ፈተናዎች እየተሻገር ናቸው እንገኛለን የምናገኘው እርዳታና ብድር እየጨመረ ይገኛል የኢትዮጵያ ኢኮኖሚ ከሳራ በታች ካሉ የአፍሪካ ሶስት ዋና ዋና ኢኮኖሚዎች አንዱ ሆኗል በገበታ ለሀገር የጀመርናቸው ፕሮጀክቶች እየተጠናቀቁ ናቸው እነዚህን ተስፋ ሰጭ ጅምሮቻችን ለማጨናገፍ ከያቅጣጫው የሚወረወሩ ፈተናዎችን መሻገር አለብን ለዚህ ደግሞ ህብረ አንድነታችንን እንደ ብረት ማጠንከር ወሳኝ ነው ተግባራችንና ንግግራችን የታረመና ህዝብን ወደ ብልጽግና የሚወስድ መሆኑን በየጊዜው ማረጋገጥ አለብን ትኩረታችንን በልማት በሰላምና በደነታችን ላይ ብቻ እናድርግ ነፃነታችንን በኃላፊነት ማስተዳደር የግድ ነው የኑሮ እድነቱን የሚያቃሉ ልማታችንም የሚያፋጥኑ የስራ ድል የሚፈጥሩ እርምጃዎችን መውሰድ ለነገ የማይባል የቤት ስራችን ነው ዲፕሎማሲያችንን ማስፋትና ማጽናት ቁልፍ ተግባራችን ነው ሀገራዊ ምክክሩ በታሰበለት ጊዜ እቅድና ሁኔታ እንዲካሄድና እንዲሳካ ለማድረግ ኢትዮጵያ እንዲሳካላት ማድረግ ነው የፕረስ ነፃነትን በተገቢው ህግ ልክና መጠን ሀገርና ህዝብን በሚጠቅም ቅኝት ጥቅም ላይ እንዲውል ማድረግ ይገባል የእምነት ተቋማት የህዝብን ሞራልና ሴት በመገንባት በሰላምና በልማት ላይ በመሰማራት ለኢትዮጵያ ብልጽግና የማይተካሚናቸው እንዲወጡ ተስፋ ይደረጋል በመሆኑም የፓርቲያችን አመራር አባላትና ደጋፊዎች እንዲሁም መላው ኢትዮጵያን አራቱን ተገዳዳሪ ፈተናዎቻችን አሸንፈን ህብረ ብሔራዊ አንድነት ያላት የበልጸገች ኢትዮጵያ ለመገንባት የጀመር ነው ጉዞ እንዲሳካ እውቀታችሁን ጉልበታችሁንና ገንዘባችሁን በመሰዋት የትግሉ አካል እንድትሆኑ የብልጽግና ስራ አስፈጻሚ ኮሚቴ ጥሪውን ያቀርባል መጋቢት 8 ቀን 2015 ዓ አዲስ አበባ